ኢትዮጵያ በ2011 የአረንጓዴ አሻራ መርሃ ግብርን ከመጀመሯ በፊት 92000 ሄክታር መሬት የሚሸፍን ደኗን በየዓመቱ ስታጣ ቆይታለች። በዚህም የደን ሽፋኗ በብዙ ጥፍ ሊመናመን ችሏል። ይህን እውነት ታሪክ አድርጎ በነበር ለማስቀረት በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው የአረንጓዴ አሻራ መርሃ ግብር ከወዲሁ ፍሬ ማፍራት ጀምሯል። የአዲስ አበባ ከተማን በማሳያነት ብንመለከት ባለፉት 5 ዓመታት በዚሁ መርሃ ግብር በተተከሉ 58.2 ሚሊዮን ችግኞች የደን ሽፋኗ ከነበረበት 2.8 በመቶ ወደ 17 በመቶ ማሳደግ ተችሏል። ይህን ውጤት በማስቀጠል በቀጣይ 3 ዓመታት የመዲናዋን የደን ሽፋን ወደ 30 በመቶ ለማሳደግ ችግኞችን በትጋት የመትከልና የመንከባከብ ስራው ቀጥሏል። የመጣሁት 12 ሰዓት ነው ልተክልኝ የመጣሁት እና በጣም መትከል በጣም ደስ ብሎኛል። ለመናፈሻ ይሆናል፣ ለአይንም ማራኪ ነው። አሁን ይሄ ጫካ እንደምታዩት በጣም ያምራል እና ቱሪስቶች ምናምን ከውጭ ሀገር ሲመጡ አገራችንን በጣም የሚያምር ሆነ ያገኙታል ማለት ነው። ተከልኩት አቮካዶ ነው። አቮካዶ ደግሞ ለምግብነት ያገለግላል፣ ከፍራፍሬዎች ውስጥ አንዱ ነው እና አቮካዶን መጥቼ እንከባከባለሁ። የአየር ንብረት ለውጥ ተጽዕኖዎች ድንበር የለሽ እንደመሆናቸው መጠን ኢትዮጵያ ይህን ተጽዕኖ ለመቋቋምና የተሻለች ዓለምን ለመፍጠር በማለም ባለፉት ዓመታት በትጋት በመትከል የበኩሏን እየተወጣች ትገኛለች። ይህ ተግባሯም በዓለም መድረክ ምስክርነት የተቸረው ነው። በዛሬው የችግኝ ተከላ መርሃ ግብር ላይ የተሳተፉ የተለያዩ ሀገራት አምባሳደሮች ለፋና ቴሌቪዥን የሰጡት ሀሳብ ይህንኑ እውነት የሚያጠናክር ነው። ይህን መርሃ ግብር ስሳተፍ ለሁለተኛ ጊዜ ሲሆን በተለያዩ ጊዜያት የከተማ አስተዳደሩ የሚያዘጋጃቸውን የአረንጓዴ አሻራ መርሃ ግብር እሳተፍ ነበር። በጣም ልዩ መርሃ ግብር ነው። ስሪላንካ 18 በመቶ የደን ሽፋን አላት። መንግስታችን ይህንን ቁጥር ለማሳደግ በርካታ ስራዎችን እያከናወነ ነው። ለአብነትም በ2030 የደን ሽፋናችንን 32 በመቶ ለማድረስ አቅድን እየሰራን እንገኛለን። ይህ እንቅስቃሴያችን ከኢትዮጵያ የአረንጓዴ አሻራ መርሃ ግብር ጋር እጅጉኑ ተመሳስሎች ያለው ነው። ወደፊት ሁለቱ ሀገራት በጋራ መስራታቸው አይቀርም። በጣም ድንቅ መርሃ ግብር ነው። ኢትዮጵያ ለዜጎቿ የምትሰጠው ግንዛቤም እንዲሁ ችግኝ መትከል እንዲሁም አካባቢን መጠበቅ ምን ያህል አስፈላጊ እንደሆነ ዜጎቻችሁ ተረድተዋል። አካባቢን መጠበቅ በከተማ በሀገር እንዲሁም በዓለም እጅግ በጣም አስፈላጊ ነው። በአዲስ አበባ ስሳተፍ የመጀመሪያ ነው። አሻራዬንም ስላስቀመጥኩኝ በጣም ደስ ብሎኛል። መርሃ ግብሩን መንዲዳ አካባቢ በይፋ ያስጀመሩት ከንቲባ አዳነች አቤቤ የአረንጓዴ አሻራ መርሃ ግብር በጋራ መስራት፣ መተባበርና በጋራ መቆም የሚያመጣውን ለውጥ የተመለከትንበት ነው ብሏል። የከተማችን የደን ሽፋን የነበረበትን ሁኔታና ዛሬ የደረስንበትን ስናይ መተባበር፣ በጋራ መስራት፣ በጋራ መቆም የሚያመጣውን ለውጥ በይፋ አሳይቶናል። የአረንጓዴ ሽፋኗ በከፍተኛ ሁኔታ እያደገ ይገኛል። ይሄ ጋራ ውጤታችን ሁላችንም ደስ የምንሰኝበት ትልቅ ስራ ነው። የዓለም አቀፍ ከተሞች የአረንጓዴ ሽፋን ስታንዳርድ 30 በመቶ ነው ያሉት ከንቲባ በሚቀጥሉት 3 ዓመታትም የከተማዋን የአረንጓዴ ሽፋን 30 በመቶ ለማድረስ መታቀዱን ገልጿል። አዳነች አቤቤ በመዲናዋ ባለፉት 5 ዓመታት ከ58 ሚሊዮን በላይ ችግኞች መተከላቸውን፣ የጽድቀት መጠናቸውም 89 በመቶ መሆኑን ጠቁሞ በዘንድሮ መርሃ ግብር 20 ሚሊዮን ችግኞች በከተማዋ እንደሚተከሉ አመላክቷል። መተባበር የሚያመጣውን ለውጥና አጠቃላይ የሚያመጣውን ውጤት ጭምር በሚያሳይ ልክ አሻራችንን ለትውልዳችን እናስተላልፋለን። እንግዲህ በዚህ ዓመት የምንተክለው ባለፈው ዓመት ከተከልነው የላቀ መሆን ይገባዋል። እየጨመርን ነው የምንሄደው። እየጨመርን ክትትላችንን እያላቅን ውጤታማነታችንን እያጎላን ሊሆን ይገባዋልና ዘንድሮ ደግሞ በጋራ ሆነን 20 ሚሊየን ችግኞችን እንተክላለን። ከንቲባ አዳነች አቤቤ መዲናችንን ለኑሮ ምቹ አረንጓዴ የለበሰች የምናደርጋት እኛው ነን ብለው በተባበረ ክንድ ለመጪው ትውልድ የአየር ንብረት ለውጥ ተጽዕኖን መቋቋም የምትችል ለም ኢትዮጵያን እናስረክባለን ብለዋል።